2025 በተወሰነ በአነስተኛ ገንዘብ የፋናል እንትኖችን ተከራይተን ስራ ጀመርን። ይህንንም ተጠቅመን ለቤተሰባችን፣ ለጎረቤት ምናምን ማን ነው ለጥቃቅቅለን ለቡታ ጋዝ ለምናምን እንጠቀም ጀመርን። ማለት ኃይሉን ለቤት አምፖል እንጠቀምበት ጀመር። በአጭር ጊዜ ውስጥ ተጠቃሚ መሆን ስንጀምር ተደራጅተን ከጎረቤት ከአካባቢ ሰዎች ጋር በማህበር ተደራጅተን ስራ ጀመረ ነው። ካለ መሬት ላይ አንድ አስረኛውን የኃይል ማመንጫ ተጠቅም ያለው። እዚህ እንደምታዩት በተለያዩ ቦታዎች ኃይል ማመንጫዎች አሉ። ብዙ ከአንድም ሁለት ሶስት ቦታዎች አሉ ማለት ነው የኃይል ማመንጫ እዚህ እንደምታያቸው ማለት ነው። አሁን ያለኝ ገቢ 10 ዓመት ከነበረኝ ገቢ እጥፍ ጨምሯል ማለት ነው። የውሃ ፓምፖችንም የምጠቀመው ከነዚህ በማገኛቸው ኃይል ነው። ይህንን ወተር ፓምፑን የምጠቀመው የተለያዩ መንደር ማህበር የተደራጁ ሰዎች አንድ ላይ በመሆን አንድ ላይ በመሆናቸው ብዙ ጥቅም አግኝተዋል። በዚህ ሁኔታ ነው የኃይል ልውውጥ ገበያ የተጀመረው። ይህ የኃይል ልውውጥ ገበያው በጣም መጠነኛ ነው። የሆነ የገበያ ሁኔታ ለማጣራት ያው በየጊዜው ስልክ እየደወልኩ የሆነ የገበያውን ሁኔታ ምን ያህል እንደሆነ እየደወልኩ እጠይቃለሁ፣ አጣራለሁኝ። አሁን እኛ የምንሸጠው ያው በከተማ ውስጥ ብዙ የኃይል ማመንጫ የተለያዩ ትላልቅ ድርጅቶች አሉ። ስለዚህ ኃይል ችግር አለ። ይህን ደግሞ ለኃይል ለሚያንሳቸው ሰዎች እንሸጣለን ማለት ነው፣ ለእነሱ እናቀርባለን። የተለያዩ ገበሬዎች ከዚህ ከሶላሩ ኃይል ማመንጫ በተጨማሪ የንፋስ ኃይል የሚሰራ ኃይል እየተጠቀሙ ነው ያሉት። የዛሬ 30 ዓመት ይህን ጥያቄ ጠይቀሽኝ ቢሆን ኖሮ ከተማ ውስጥ ሄጄ ልጆችንም ለማስተማር ምናምን ከተማ ውስጥ ለመኖር እመርጥ ነበረ። በአሁኑ ወቅት አሁን እዚህ ያለው ጥሩ ገቢ እያገኘሁ ነው። ልጆችን ማስተማር እችላለሁ፣ ቤተሰቦችንም መርዳት እችላለሁ። ምንም ችግር የለም። አሁን የተሻለ ሁኔታ ነው ያለሁት ማለት ነው። አሁን ግን እዚህ ያሉት ጓደኞቼም ቤተሰቦቼም እዚህ ስለሆኑ እዚህ መኖር ነው የምፈልገው አለ። የኢትዮጵያ አካባቢ ኃይል ምርት ልውውጥ የሚለውን ስንመለከት የምንመለከተው የምናስበው በሚሊዮን የሚቆጠሩ አርሶ አደሮች በየአካባቢያቸው የሚያመርቱትን የኃይል ምርት ለገበያ የሚያቀርቡበት ዘዴ ነው። እንደዚሁም በተመሳሳይ መልኩ ደግሞ ይህንን የሚመረተውን ምርት ከገበያ ለመግዛት የሚፈልጉ ተጠቃሚዎች ደግሞ ይህንን ምርት ለመግዛት የሚችሉበት ስርዓት ነው ማለት ነው። ይህ ተቋም በሕዝቡ በባለቤትነት የሚተዳደር ነው። ይኸውም በሚሊዮኖች አርሶ አደሮች የሚመረተውን ይህንን ምርት ለገበያ በማሰባሰብ እንዲቀርብ በማድረግ ለተጠቃሚዎች በማቅረብ ይህንን በሀገር አቀፍ ያለ እንቅስቃሴ የሚደግፍ አማራጭ ነው ማለት ነው። ይሄ በአጠቃላይ የሀገሪቱን ሁኔታ የሚጎዳ ሳይሆን የሚደግፍ ነው ማለት ይቻላል። እንደምታውቁት ይህ ልውውጥ ሂደት የሚጠቅመው እና የሚደግፈው በሚሊዮኖች የሚቆጠሩ ኢትዮጵያውያን ሀብታቸውን አፍስሰው የሚያመርቱትን ምርት ለገበያ የምናቀርብበት ስርዓት ነው። ስለዚህ አሁን እየሰራን ያለነው ይህንን በአካባቢ የምናመርተውን ምርት ከጎረቤት ሀገሮቻችን ተመሳሳይ ማህበራት ጋር በመቀናጀት
ዓለም አቀፋዊ ማህበራት ይዘት ባለው መልኩ በተለይ የፀሐይ ብርሃን እጥረት ባለባቸው እንደ አውሮፓ ባሉ አካባቢዎች ምርቶቻችንን በስፋት ለማቅረብ በአንድ ላይ ተቀናጅተን የምናደርገውን ጥረት ግን ወደፊት የምንቀጥልበት እቅዶቻችን አድርገን በመንቀሳቀስ ላይ እንገኛለን። ይህ ደግሞ እኛ እንደሚታወቀው ኢትዮጵያ በምድር ወገብ አካባቢ የምትገኝ ሀገር ናት። ይህ ደግሞ በአመቱን በሙሉ 365 ቀን የፀሐይ ብርሃን የምናገኝበት ሁኔታ ያለ ስለሆነ ይህ የተሻለ አጋጣሚዎችን ፈጥሮልናል። ስለዚህ ምርቶቻችንን ወደ አውሮፓ የማቅረቡ ሂደት የሚቀጥለው እቅዳችንና ተግባራችን ነው።